ያረጁ የቡና ዛፎችን ባለመጎንደላቸው ምርታማነታቸው እየቀነሰ መሆኑን ቡና አምራች አርሶ አደሮች ተናገሩ የግብርና ሚኒስቴር በበኩሉ በኢትዮጵያ ያረጁ የቡና ዛፎችን በመጎንደል ምርታማነትን ለማሳደግ የዘመቻ ስራ እየተካሄደ መሆኑን አስታውቋል ሳምሶን በጅማ ዞን ጌራ ወረዳ የቡና ዛፍ የጉንደላ ስራ ተጎብኝተዋል በወረዳው ከቡና ዛፍ ጉንደላ በተጨማሪ የኩታ ገጠም የቡና እርሻ ስራ ለመጪ ክረምት የሚተከሉ የቡና እና የኮረሪማ ችግኝ ዝግጅት ስራዎችም በመስክ ምልከታ ተካሂደዋል የግብርና ሚኒስትሩ አቶ ኡመር ሁሴን በወቅቱ እንደገለጹት በኢትዮጵያ የቡና ምርታማነትን ለማሳደግ በማሳሌ ያረጁ ዛፎች ጉንደላ ስራ በዘመቻ መልክ እየተካሄደ ነው በጅማ ዞን እየተካሄደ ያለው የቡና ጉንደላ ስራ እንደ ሀገር እየተካሄደ ያለው ዘመቻ አካል መሆኑን ተናግረዋል ዞኑ እንደ ዋና ቡና አምራችነቱ እየተካሄደ ያለው የጉንደላ ስራ አስፈላጊና ተገቢ መሆኑን ተናግረዋል በጅማ ዞን ከ460 በላይ መሬት በቡና ልማት የተሸፈነ እንደመሆኑ የአረጁ ዛፎችን በመጎንደልና ነቅሎ በአዲስ በመተካት ምርታማነትን የማሳደግ ስራ ትኩረት ሊሰጠው እንደሚገባ አስታውቋል በኢትዮጵያ ባለፉት ሁለት ዓመታት ከ200 ሄክታር በላይ ማሳ ላይ የሚገኝ ያረጀ የቡና ዛፍ መጎንደሉን የገለጹት ደግሞ የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ናቸው በዘንድሮ ዓመትም በ ሺህ ሄክታር ማሳ ላይ የሚገኝ ያረጀ የቡና ዛፍ ለመጎንደል ታቀዶ ተግባራዊ እየተደረገ መሆኑን አመልክተዋል አርሶ አደሮቹ ያረጁ ቡናዎችን በመጎንደል አሊያም ነቅሎ በአዲስ በመትከል ምርታማነትን ማሳደግ እንዳለባቸው ዋና ዳይሬክተሩ አስገንዝበዋል ከማሳቸው ላይ ያረጁ የቡና ዛፎችን በመጎንደል ከተሰማሩ የጅማዞን ጎማ ወረዳ ነዋሪዎች መካከል አርሶ አደር ሸሪፍ አባዋሪ አንዱ ናቸው ቡናው እያረጀ ሲመጣ ምርታማነቱን ቀንሶብናል ያሉት አርሶ አደር ሸሪፍ በማሳቸው ላይ ያረጁ የቡና ዛፎችን ጎንደሎ ለማደስና የሚያገኙትን የምርት መጠን ለመጨመር እየሰሩ መሆናቸውን ተናግረዋል አርሶ አደር ነዚፍ አባ ጆቢር በበኩላቸው ያረጀ የቡና ዛፍ በተጎነደለ በሶስት ዓመቱ የተሻለ ምርት እንደሚሰጥ ካላቸው ልምድ መገንዘባቸውን ገልጿል የቡና ልማት ባለሙያዎች በሰጡት ማብራሪያ አንድ ያረጀ የቡና ዛፍ ሲጎነደል ከአራት እስከ አምስት እጥፍ ተጨማሪ ምርት ይሰጣል